ከኢትዮጵያ አንድነት ብሔራዊ ግንባር የተሰጠ መግለጫ። መንግስት ሀገራዊ ህዝባዊ ኃላፊነትና ግዴታውን በአግባቡ ሊወጣ ይገባል። ኢትዮጵያ በአሁኑ ወቅት በውስጥም ሆነ በውጪ እጅግ አስኪ የሆነ የሰላም፣ የጸጥታ፣ የደህንነት ችግር ውስጥ የወደቀች ሀገር ሆናለች። በሀገሪቱ ውስጥ በየቀኑና በየጊዜው በሁሉም ቦታና አካባቢ ለማለት በሚያስችል ሁኔታ የሚፈጸመው ግድያ፣ አፈና፣ መፈናቀል፣ ዝርፊያ፣ የቤተ እምነቶች መቃጠል፣ በዘር፣ በብሔር፣ በቋንቋና በጎሳ ላይ ያተኮረ ግጭት ከመቼውም ጊዜ በላይ ተስፋፍቶ ቀጥሏል። በዚህ ምክንያት ሁሉም ዜጋና ህዝብ ስጋትና ጭንቀት ውስጥ የወደቀ መሆኑ የአደባባይ ምስጢር ነው። ለዚህ አንዱ ምክንያት በሀገሪቱ የህግ የበላይነት ሊከበር፣ የዜጎች እኩልነት ሊረጋገጥ ያልቻለ መሆኑ ነው። ሌላው በኢትዮጵያ በየጊዜው ወደ ስልጣን የሚመጣ መንግስት ለህዝብና ለፖለቲካ ኃይሎች የሚገባውን ቃል በሚመጥን ሁኔታ ኃላፊነትና ግዴታውን የማይወጣና የህዝብን ጥያቄ የማይመልስ መሆኑ የድሃውን ህዝብና የስራ አጥ ዜጎችን ችግር ሊፈታ የማይችል ተጨባጭ መፍትሄ የሚያመጣ መሆኑ ነው። አሁን በስልጣን ላይ ያለው ኃይልም እነዚህን ሁኔታዎች ሊያሻሽልና ሊለውጥ ያልቻለ በመሆኑ ሀገራዊ ቀውሱ ተባብሶ ቀጥሏል። በሌላ በኩል የሀገራችን የውስጥ ደህንነት፣ የጸጥታ ችግሮች፣ የሰላም እጦት፣ ያለመረጋጋት አጋጣሚን በመጠቀም ኢትዮጵያ የበለጠ እንድትዳከምና እንድትጎዳ የሚፈልጉ የውስጥም ሆነ የውጭ ኃይሎች በጋራ የሚያካሂዱት ሴራ ለሀገሪቱ የሰላም እጦትና የደህንነት ችግር ከፍተኛ ድርሻ እያበረከተ ይገኛል። ችግሩ የበለጠ ተባብሶ እንዲቀጥል ለማድረግ በሚሰሩ ክፍሎች አስተባባሪ የብሔር ሃይማኖት ጥላቻና አግላይነት እየተስፋፋ መጥቷል። ይህ የብሔር የሃይማኖት ተኮር ግጭት በአሁኑ ጊዜ በተለያዩ ዩኒቨርሲቲዎች ውስጥ ለመማር ማስተማር ሂደቱ አደጋ እየሆነ መጥቷል። እንደዚሁም የሀገራችን የሰላም፣ የደህንነት፣ የጸጥታ ስጋትና ችግር እንዲወሳሰብ የሚያደርጉ ነገሮች ውስጥ በዓለም አቀፍ ደረጃ አሸባሪና ጽንፈኛ አክራሪ ተብለው የተፈረጁ ቡድኖች አደረጃጀት በሀገሪቱ ውስጥ መከሰት መጀመሩ፣ ከፍተኛ የሆነ ህገወጥ የጦር መሳሪያ ዝውውር ተስፋፍቶ የቀጠለ መሆኑ፣ በሀገሪቱ ዙሪያ እየተፈጸመ ያለው የጂኦፖለቲካዊና ኢኮኖሚያዊ ተጽዕኖ የመፍጠር ከበባ ኢትዮጵያ በገዛ ሀብቷ እንዳትጠቀም ለማድረግ በአባይ ወንዝ እና በህዳሴውን ግድብ ላይ እየተፈጸመ ያለው ዛቻ፣ ማስፈራሪያ ወዘተ ሲታይ እንደ ሀገር ከፍተኛ የሆነ የሰላም፣ የጸጥታ፣ የደህንነት ችግር አደጋ ተደቅኖበት በመሆኑ የሰላምና የጸጥታ የደህንነቱ ችግሮችም ላይ የተረጋገጡ ያሉ ዘርፈ ብዙ አደጋዎች ከእነዚህ ችግሮችና አደጋዎች የሚመነጩ ስጋቶች ከጊዜ ወደ ጊዜ እየተባባሱ እየጨመሩ ይገኛሉ። ይባስ ብሎም በጥላቻ በበቀል ስሜትና በብሔርና በሃይማኖት ልዩነት ምክንያት ዜጎች በአደባባይ ይገዳደላሉ፣ ይታፈናሉ፣ ይደፈራሉ፣ ከዚህም የባሰ ድርጊት ይፈጸምባቸዋል። ዛሬ እኛ ኢትዮጵያውያን እንደ ሀገር፣ እንደ ህዝብም ሆነ እንደ ዜጋ አንድ ሆነን በአንድነት የቆምን አይደለንም። ከመቼውም ጊዜ በላይ የውስጥ ልዩነታችን፣ ክፍፍላችንና ክፍተቶቻችን እጅግ ሰፍተዋል። የእርስ በርስ መከባበር፣ መቻቻል፣ መደማመጥ፣ መግባባትና መስማማት የሚባል አስተሳሰብ፣ ልምድና ባህል እንደ ሀገር፣ እንደ ህዝብም ሆነ እንደ ዜጋ እየራቀን ሄዷል። በአንጻሩ ጭፍን ጥላቻ፣ ማብቂያ የሌለው ቂመኝነት፣ ርኅራሄ የሌለው ጭካኔ፣ በቀለኝነትና ነውረኝነት አይሎ ህግ ደንብና ስርዓት የሚባል ነገር ጠፍቶ ኃይል፣ ጉልበትና ጭካኔ ሆኖ ሊገዛን ወደሚችልበት ደረጃ ደርሷል። አሁን በኢትዮጵያ ውስጥ ነገሮችን የት ይደርሳል በሚል ግዴለሽነት መመልከት የሚገባን ጊዜ ላይ አይደለንም። ኢትዮጵያ በሁሉም ነገር አፋጣኝ መፍትሄ በሚያስፈልግ ሁኔታ ላይ ትገኛለች። ኢትዮጵያ ያለባትን ችግሮች ለመፍታት አፋጣኝ መፍትሄ ያስፈልጋታል። አሁን አገራችን ያለችበት አጠቃላይ ሁኔታ ሲታይ የተወሰኑ ቡድኖች አሊያም የተወሰኑ ፓርቲዎች ለፖለቲካዊ ስልጣን ወይም የኃይል የበላይነትና የራስ ቡድናዊ ፍላጎት ዓላማ ለማሳካት መሮጥ የሚገባ ጊዜ ሳይሆን
አገርና ህዝብን ከውድቀትና ከመበታተን ለመታደግ ቅድሚያ ሰጥተው መስራት የሚገባው ጊዜ ነው። ስለሆነ መንግስት ገዢው ፓርቲም ሆነ ለመንግስት ለገዢው ፓርቲ ቅርብ የሆኑ ራሳቸውን ለሀገሪቱ የበኩር ልጅ አድርገው የሚቆጠሩ ክፍሎች ጭምር ሀገሪቱ እየሄደች ያለችበትን ቁልቁለት በዝምታ ከመመልከትና ከማበረታታት ወጥተው ኢትዮጵያን በጋራ የማዳን ስራ ሊሰሩ ይገባል። ስለዚህ አንደኛ መንግስት በሀገሪቱ የህግ የበላይነት እንዲከበር፣ የዜጎች የሰላም ደህንነት እንዲጠበቅ፣ ሰብአዊና ዲሞክራሲያዊ መብት እንዲከበር እንዲያድግና በየቦታው በዜጎች ላይ እየተፈጸመ ያለው ግድያና መፈናቀል፣ የኃይል ጥቃት፣ የግፍ ተግባር እንዲያስቆም እንጠይቃለን። ሁለተኛ መንግስት የሀገሪቱ ሰላምና አንድነት ሉዓላዊነት የሚያስከብር የሚያስጠብቅም ብሎም በሀገሪቱ የህግ የበላይነት እንዲከበር የማድረግ ኃላፊነትና ግዴታ ያለበት አካል በመሆኑ ይህን ኃላፊነትና ግዴታውን በአግባቡ እንዲወጣ አጥብቀን እንጠይቃለን። ሶስተኛ በሀገራችን ለበርካታ ጊዜያት ሲነሱና ሲንከባለሉ የመጡ ሀገራዊና ህዝባዊ አጀንዳዎች ራስን በራስ የማስተዳደር ለመወሰንና ለማመን ጥያቄ በአፋጣኝ ምላሽና መፍትሄ እንዲሰጥ እንጠይቃለን። አራተኛ በሀገራችን እየተፈጠረ ያለው ችግር ለመፍታትና ብሔራዊ መግባባትና እርቀ ሰላም ለማምጣት ቅድሚያ ተሰጥቶ ሊሰራ የሚገባ ጉዳይ ስለሆነ የፌዴራል መንግስትና ክልላዊ መስተዳድሮች ለብሔራዊና ሀገራዊ መግባባት ሊያደርስ የሚያስችል አጠቃላይ እርቅና ውይይት ቅድሚያ ሰጥቶ እንዲሰሩ እንጠይቃለን። አምስተኛ በሀገራችን በተለያዩ አካባቢዎች በዜጎች እና በህዝብ ላይ ግድያ፣ አፈና፣ ዘረፋና ሌሎችም ኢሰብአዊ ድርጊቶች የፈጸሙ አካላት በየቦታው ቤተ እምነቶች ያቃጠሉ፣ ያወደሙና ዘርፈው የፈጸሙ ክፍሎች በአስቸኳይ ለፍርድ እንዲቀርቡ እንጠይቃለን። ስድስተኛ በሀገራችን ሰላምና መረጋጋት ባልሰፈነበት ሁኔታና የዜጎች ሰላምና ይህን ባልጠበቀበት የህዝብ ቆጠራ ባልተካሄደበት ሁኔታ ነፃና ፍትሐዊ ዲሞክራሲያዊ ምርጫ ሊካሄድ የማይቻል ስለሆነ ከምርጫ በፊት የሀገርና የዜጎች ሰላምና ደህንነት መጠበቅ እንዲቀድምና መጪው ሀገራዊ ምርጫ ሁሉንም ወገን በጋራ ለሚስማማበት ጊዜ እንዲራዘም እንጠይቃለን። ሰባተኛ በሀገራችን የተከሰተው የኑሮ ውድነትና የስራ አጥነት ችግር ዜጎች አስከፊና የስቃይ ህይወት እንዲገፋ እያደረገ ስለሆነ መንግስት የዜጎችን ኑሮ ህይወትን ሊያሻሽል የሚችል ተጨባጭ ኢኮኖሚያዊ ማሻሻያ መፍትሄ እርምጃ እንዲወስድ አጥብቀን እንጠይቃለን። ስምንት በመላው ሀገራችን በዓለም ዙሪያ የምትገኙ ኢትዮጵያውያን ሁሉ በመቻቻል በመከባበርና በመተባበር ኢትዮጵያን ከውድቀት ለመታደግ አንድ ሆነን መቆም ያለብን ጊዜ ላይ እንገኛለን። ስለሆነም ሁሉም ኢትዮጵያዊ በያለበት ሆኖ ለኢትዮጵያ ሰላምና አንድነት፣ ለዜጎች ደህንነት ጭምር በአንድነት እንዲቆምና የሚጠብቅበትን ኃላፊነት እንዲወጣ ጥሪያችንን እናቀርባለን። ዘጠነኛ የሀገራችን የፖለቲካ ፓርቲዎች፣ መንግስታዊና መንግስታዊ ያልሆኑ ተቋማት፣ የሃይማኖት ተቋማት፣ የሲቪክ ማህበራት፣ የግልና የአካባቢ ድርጅቶች ሁሉ ኢትዮጵያን ከገባችበት ቀውስ ለማውጣት ብሔራዊ መግባባትና እርቀ ሰላም እንዲወርድ ለማድረግ እና አገሪቱን ህዝቧን ከመበታተን አደጋ ለመታደግ በጋራ እንድንቆም ጥሪያችን እናቀርባለን። ሰላም፣ ክብርና አንድነት ለኢትዮጵያ። የኢትዮጵያ አንድነት ብሔራዊ ግንባር ህዳር 20 ቀን 2012 ዓ.ም።